የጋዜጠኝነት ስነ ምግባር ዋነኛ መርሆች ተብሎ ከሚጠቀሱት መካከል ሚዛናዊነትና እውነትን መዘገብ ቀዳሚነት ይሰጣቸዋል። በየትኛውም የጋዜጠኝነት አስተምህሮ ተቀባይነት ያላቸው እነዚህ የጋዜጠኝነት መርሆች በየትኛውም ዓለም የሚገኙ የብዙሃን መገናኛዎች ተግባራዊ በማድረግ ከታዳሚዎቻቸው ጋር አብረው ዘልቀዋል። ይሁን እንጂ ለነዚህ መርሆች ራሳቸውን ያላስገዙና ለሙያው ታማኝ ያልሆኑ መገናኛ ብዙሃን በቅርቡ በቢሾፍቱ በኢሬቻ ባል ላይ የደረሰውን ጉዳት አጋነው ዘግበውታል። ላብነትም የጀርመን የአማርኛ ድምፅ ዶች ቬለ በኢሬቻ ባል ምክንያት በጥይት የተገደለ ሰው እንደሌለ የታወቀ የተሳሳተ መረጃ ለቋል። ጣቢያው በጋዜጠኝነት መርህ ግነትና ኩሸት የተከለከለ መሆኑን ያወቀ ሁነቱን አጋኖና ከነባራዊ ሁኔታው ጋር የማይገናኝ ዘገባን አቅርቧል። እንደ እምነት ባህል ልማድ ወጉ በሰላም የመድረስ ደስታም ምርት የማፈስ ምስጋናም አንዱ ከሌላው የመገናኛ ፌስታ በሆነ ነበር ኢሬቻ። ዘንድሮ ግን ኢትዮጵያ እንደገና ደማፈሰሰችበት የዋህ ንጹሃን ዜጎቿን በጣሙን የወደፊት ተስፋ ወጣቶቿን ህይወት ቀጨችበት። የመንፈሳዊውን በዓል ጥቅል መልእክት መንፈሳዊነቱንም አረከሰችበት። ቢሾፍቱም በደም አበላታ ተጠበች ባስከሬን ጎደፈች። የአሜሪካ አማርኛ ድምፅ ቪኦኤ በበኩሉ በበዓሉ በመተፋፈግና መረጋገጥ ምክንያት 55 ሰዎች መሞታቸው ይፋዊ መግለጫ ከመንግስት ተሰጥቶ ያለ ከጉዳዩ ጋር የማይገናኙ ወገኖችን በመጠየቅ ሚዛናዊነት የሌለው ዘገባን አቅርቧል። የሞቱት ሰዎች ቁጥር እየጨመረ መሆኑም ሀዘኑን የከበደ አድርጎታል። የኦሮሞ ፌደራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ እንደሚሉት የሟቾቹ ቁጥር ያሻቀበው በከፍተኛ ደረጃ ነው። እንግዲህ ከአካባቢው አጣርተን እንዳገኘነው ወደ 678 የሚጠጋ ቁጥር ነው። እንግዲህ ገናም እየጨመረ ነው የሚሉን። የቦታው ነው እየተለቃቀመ ያለውና በጣም አስቸጋሪ ሁኔታ ነው ያለው። በጋዜጠኝነት መርህ ውሸት አጥብቆ የተከለከለ ብቻ ሳይሆን ወንጀል ጭምር ነው። ራሱን የኢትዮጵያ ሳተላይት ቴሌቪዥን ኢሳት ብሎ የሚጠራው የብዙሃን መገናኛ በኢሬቻ በዓል የተፈጠረውን ሁከት ተከትሎ በአዲስ አበባ ህዝባዊ ተቃውሞ እንደተደረገ አስመስሎ የውሸት ዘገባን አቅርቧል። በአዲስ አበባ ዙሪያና በተለያዩ የኦሮሚያ ከተሞች ተቃውሞዎች እየተካሄዱ ነው። በአዲስ አበባና በዙሪያዋ በሚገኙ ከተሞች በአየር ጤና፣ ጆሞ፣ አስኮ፣ ቡራዮ፣ ሰበታ፣ ኮልፌ፣ በአለም ገና፣ አቃቂ ቃሊቲና ሌሎችም አካባቢዎች ህዝባዊ ተቃውሞ ሲካሄድ ውሏል። በርካታ ንብረት ወድሟል። የንግድ ድርጅቶች ተዘግተዋል። ተሽከርካሪዎች እንቅስቃሴ አቁመዋል። መርካቶ የሚገኙ ሱቆችና ሆቴሎች ተዘግተዋል። በአንጻሩ ሁነቱን ሳያጋኑም ሳያሳንሱም በትክክል የዘገቡ በርካታ ዓለም አቀፍ መገናኛ ብዙሃንም አሉ።